የማንቸስተር ዩናይትዱ የቀኝ መስመር ተከላካይ አሮን ዋንቢሳካ የጣሊያን ክለቦችን ፍላጎት ስቧል። ማንቸስተር ዩናይትድ ጥሩ የዝውውር ጥያቄን ካገኘ ተጫዋቹን የመልቀቅ እድሉ ከፍተኛ ነው እየተባለ ይገኛል። የቡንደስሊጋው ክለብ ቦሩሲያ ዶርትሙንድ ከጀርመናዊው የተከላካይ ስፍራ ተጫዋች ከማትሱሜልስ ጋር ከ13 ዓመታት በኋላ መለያየታቸውን ይፋ አድርጓል። የዝውውር ጉዳዮችና አጫጭር ስፖርታዊ መረጃዎችን በሰዓቱ በሚኖረን ቆይታ በዝርዝርም እናስደምጣችሁ ይሆናል። ሰላም በያላችሁበት ለእናንተ ይሁን። ክብሯን የዚዙ ስፖርት አድማጭ ተመልካቾች እንደምን አላችሁ? በአገር ውስጥና በዓለም አቀፍ ደረጃ የተደመጡ ስፖርታዊ መረጃዎችን ወደ እናንተ የምናደርስበት መሰናዶ እነሆ ተጀምሯል። እስከ ፍጻሜ አብራችሁን በመቆየት መረጃዎቹን እንድትከታተሉና የዩቲዩብ ቻናላችንን ሰብስክራይብ በማድረግ የቤተሰባችን አካል እንድትሆኑ በአክብሮት እንጋብዛለን። በድጋሚ እስከ ፍጻሜው ከመረጃዎቹ ጋር መልካም ቆይታን ተመኝተናል። በቀጥታ ወደ መረጃዎቹ እናልፋለን። በቅድሚያም የምንመለከተው መረጃ ከሪያል ማድሪድ ጋር የተገናኘውን መረጃ ይሆናል። ሎስ ብላንኮቹ የባየር ሙኒኩን የግራ መስመር ተከላካይ አልፎንሶ ዴቪስን በክረምቱ ለማስፈረም ሙከራ እንደሚያደርጉ ተገልጿል። ሪያል ማድሪድ ኪሊያን ኤምባፔን አስቀድሞ ያስፈረመው በቀጣይ ቀናት ውስጥ ብዙ የዝውውር ስራዎችን ለመስራት በማሰቡ ነው ተብሏል። አልፎንሶ ዴቪስና ሌኒሮ የስፔንና ሻምፒየንስ ሊጉን ለ15ኛ ጊዜ ወደ በርናባው ለመለሱት ለሎስ ብላንኮቹ የዝውውር አጀንዳ ላይ ስማቸው የሰፈሩ ቀጣዮቹ ፈራሚዎች እንደሚሆኑ ይጠበቃል። ነገር ግን ሪያል ማድሪድ አዲሱን ግብ ጠባቂ ለመሸኘት ወደ ገበያው ማቅናት አለበት። ምክንያቱም አንድሬ ሉኒን የወደፊት እጣ ፈንታው አሁንም እርግጠኛ አይደለም። ዩክሬናዊ ኢንተርናሽናል ለብዙዎች እስከ 2029 ድረስ ኮንትራቱን የሚያድስ ቢመስልም ከዚህ በፊት በተደጋጋሚ እንደተነገረው ቲቦ ኮርቷ በሻምፒየንስ ሊጉ ፍጻሜ ላይ አስደናቂ አቋሙን በማሳየቱ ሉኒን ነገሮችን በድጋሚ እንዲያጤንበት አድርጎታል። ሆኖም የ25 ዓመቱ ተጫዋች እንደ አርሰናል እና ጁቬንቱስ እንዲሁም ደግሞ በሌሎች ክለቦች ተፈላጊ ከመሆኑ ጋር በተገናኘ ሪያል ማድሪድ በግብ ጠባቂ ላይ ድንገተኛ እቅድ እንዲያወጣ አስገድዶታል። በግራ ተመላላሽ ቦታ ላይም አማራጩን ለማስፋት የባየር ሙኒኩን ተጫዋች አልፎንሶ ዴቪስን ዋነኛ ዓላማ አድርጎ የሚንቀሳቀሰው ሪያል ማድሪድ ምንም እንኳን ተጫዋቹን ልክ እንደ ኪሊያን መባፔ ሁሉ በነጻ ዝውውሩን ለማስፈረም አንድ የውድድር ዓመትን ለመጠበቅ አስቦ የነበረ ቢሆንም ነገር ግን ተጫዋቹ ክለቡ ባየር ሙኒክ ያቀረበለትን የውል ማራዘም ያልቀበልም ማለቱን ተከትሎ በዛሬው ዕለት በተከፈተው የክረምቱ የተጫዋቾች የዝውውር መስኮት ወደ ሌላ ክለብ ሊያመራ እንደሚችል ይጠበቃል። ለአገሩ ካናዳ ተሰልፎ በኮፓ አሜሪካ ላይ የሚጫወተው አልፎንሶ ዴቪስ ከውድድሩ መጠናቀቅ በኋላ የቀጣይ ዓመት ማረፊያውን እንደሚወስን የሚጠበቅ ሲሆን ሪያል ማድሪዶች ተጫዋቹ በዚህ ክረምት ከባየር ሙኒክ ጋር ለመለያየትም በመወሰኑ በዝውውር እቅዶቻቸው ላይ የተወሰነ ማሻሻያ እንደሚያደርጉ ይጠበቃል። በባየር ሙኒክና በሪያል ማድሪድ በኩል በውል ማፍረሻ ክፍያ ዙሪያ ከስምምነት ላይ መድረስ የሚችሉ ከሆነ ካናዳዊው የግራ መስመር ተመላላሽ አልፎንሶ ዴቪስ በቀጣይ ከኪሊያን ምባፔ በመቀጠል የሎስ ብላንኮቹን ስብስብ የሚቀላቀል ሌላኛው ተጫዋች ይሆናል። ቀደም ሲል እንዳነሳ ነው በግብ ጠባቂም በኩል በውድድር ዓመቱ የቲቦ ኮርቷ መጎዳትን ተከትሎ ወደ ማድሪድ የመጣው አንድሬ ሉኒን አስደናቂ የሚባል የውድድር ጊዜን በማሳለፍ ከሎስ ብላንኮቹ ጋር የላሊጋ እንዲሁም ደግሞ የአውሮፓ ሻምፒየንስ ሊግን ማንሳት ቢችልም ነገር ግን የክለቡ ተመራጭ ግብ ጠባቂ የሆነው ቲቦ ኮርቷ ከበርካታ ወራት የጉዳት ቆይታ በኋላ አሁን ላይ ሙሉ በሙሉ ከጉዳት ነፃ ሆኖ ለሪያል ማድሪድም ግልጋሎቱን እየሰጠ ይገኛል። በተለይም ደግሞ በአውሮፓ ሻምፒየንስ ሊግ የፍጻሜ መርሃ ግብር ላይ ሪያል ማድሪድ ከቦሩሲያ ዶርትሙንድ ጋር በዌምብሌ ስታዲየም ባደረጉት ፍልሚያ አንድሬ ሉኒን ከጉንፋን ህመም ጋር በተገናኘ በዚህ ጨዋታ ላይ እንዳልተሳለፈ ይታወሳል። ታዲያ ካርሎ አንቸሎቲ በአንድሬ ሉኒን ቦታ ያለፉትን በርካታ ወራት በጉዳት ያሳለፈውንና ለብሔራዊ ቡድንም መመረጥ ያልቻለውን ቲቦ ኮርቷን የፍጻሜ ጨዋታው ላይ ተመራጭ ግብ ጠባቂ አድርገው አሰልፎት ነበር። ከቦሩሲያ ዶርትሙንድ ጋር በነበረው ፍልሚያ ላይ ቲቦ ኮርቷ ወደ ቀድሞ ብቃቱ እንደተመለሰ ያረጋገጠበትን የጨዋታ ምሽት ያሳለፈ ሲሆን በቀጣዩ የውድድር ዓመት ቲቦ ኮርቷ ሌላ ጉዳት የማያስተናግድ ከሆነ የካርሎ አንቸሎቲ ተመራጩ ግብ ጠባቂ እንደሚሆን አያጠራጥርም። ይህንንም በሚገባ የተመለከተው አንድሬ ሉኒን ምንም እንኳን ሎስ ብላንኮቹ በሪያል ማድሪድ ቤት እንዲቆይ ፍላጎት ቢኖራቸውም
ነገር ግን ሌሎች አማራጮችን ሊመለከት እንደሚችል ይጠበቃል። አሁን እየወጡ በሚገኙ መረጃዎች መሰረት የሰሜን ለንደኑ ክለብ አርሰናል የአሮን ራምስዴል ተተኪ በማድረግ አንድሬ ሉኒንን ወደ ኤምሬትስ ለማምጣትና ከዴቪድ ራያ በተጨማሪ የግብ ጠባቂ አማራጫቸውን ለማስፋት ተጫዋቹን እየተከታተሉት የሚገኝ ሲሆን ነገር ግን አስቀድመው የዴቪድ ራያን የቋሚነቱን ለማጠናቀቅ ከብሬንትፎርድ ጋር የተለያዩ ድርድሮችን እያደረጉ ይገኛሉ። ከአርሰናል በተጨማሪ ጁቬንቱስ እና ሌሎች በርካታ የአውሮፓ ታላላቅ ክለቦች ሪያል ማድሪድን በውድድር አመቱ በውሰት የተቀላቀለው ዩክሬናዊው ግብ ጠባቂ አንድሬ ሉኒንን በክረምቱ የተጫዋቾች የዝውውር መስኮት ለማስፈረም ፍላጎት ያላቸው ሲሆን ከአውሮፓ ዋንጫ መጠናቀቅ በኋላ ግብ ጠባቂው የቀጣይ የውድድር አመት ማረፊያውንም የሚያሳውቅ ይሆናል። ቀጣዩ መረጃችን ከማንቸስተር ዩናይትድ ጋር የተገናኘው መረጃ ነው። ማንቸስተር ዩናይትድ የልምምድ ማዕከሉን እድሳት ማስጀመሩ ተሰምቷል። ዩናይትድ የክለቡ ልምምድ ማዕከል የሆነው ካሪንግተንን ለማደስ ከሚቀጥሉት ሳምንታት በኋላ ስራ እንደሚጀምር ይፋ አድርጓል። ለክለቡ ልምምድ ማዕከል እድሳት 50 ሚሊዮን ፓውንድ መመደቡ በይፋ ሲገለጽ ማዕከሉን ዘመናዊና ለተጫዋቾች እንዲሁም ለሰራተኞቹ ምቹ ለማድረግ መታሰቡ ተነግሯል። ለልምምድ ማዕከሉ የሚወጣው 50 ሚሊዮን ፓውንድ የክለቡን አነስተኛ ድርሻ የገዙት ሰር ጂም ራትክሊፍ ለክለቡ መሰረተ ልማት ካዘጋጁት የ300 ሚሊዮን ዶላር በጀት ውስጥም እንደሆነ ተጠቁሟል። በውድድር አመቱ ዝቅተኛ የሚባልና በክለቡ ታሪክም ባስከፊነቱ የሚጠቀሱ ጥይትን በመያዝ ያጠናቀቁት ማንቸስተር ዩናይትዶች በቀጣይ የውድድር አመት በተሻለ መልኩ በሊጉ ላይ ውጤታማ ለመሆን በአዲሱ ባለሀብት ሰር ጂም ራትክሊፍ እየተመሩ የተለያዩ እግር ኳሳዊ ለውጦችን እንደሚያከናውኑ ይጠበቃል። አሰልጣኝ ኤሪክ ቴናግ በቀጣይ የውድድር አመት የዩናይትድ አሰልጣኝ ሆኖ እንዲቀጥሉ በቅርቡ መወሰናቸውን ይፋ ያደረጉት የማንቸስተር ዩናይትድ አመራሮች በዛሬው ዕለት ደግሞ የክለቡ የልምምድ ማዕከልን እንደ አዲስ ዘመናዊ አድርጎ ለመገንባት የሚያስችላቸውን ስራ አስጀምሯል። በሰር ጂም ራትክሊፍ የሚመራው የእግር ኳስ አስተዳደር በሜዳ ላይ እና ከሜዳ ውጪ ባሉ ተግባራት ማንቸስተር ዩናይትድን ስኬታማ ለማድረግ የተለያዩ እቅዶችን የነደፉ ሲሆን ከልምምድ ማዕከሉ በተጨማሪ በቀጣይ ኦልትራፎርድን በአውሮፓ ትልቁ ስታዲየም በማድረግ እንደ አዲስ ዘመናዊ አድርገው ለማደስ የተለያዩ ስራዎች መጀመራቸውም ይታወሳል። ከማንቸስተር ዩናይትድ የልምምድ ማዕከል ጋር በተገናኘ የቀድሞ ኮከባቸው ክርስቲያኖ ሮናልዶ ዳግም ወደ ዩናይትድ ቤት ከተመለሰ በኋላ ከዚህ ቀደም የሚያቀው የልምምድ ማዕከል እንብዛም ለውጥ እንዳልተደረገበትና ክለቡን የማይመጥን የልምምድ ማዕከል እንደሆነ መናገሩ አይዘነጋም። አሁን ላይ ታዲያ አዲሱ ባለሀብት ሰር ጂም ራትክሊፍ 50 ሚሊዮን ፓውንድ የመደቡለት የልምምድ ማዕከሉ እድሳት በቀጣይ በአፋጣኝ ተዘጋጅቶ ለሚቀጥለው የውድድር አመት ለክለቡ ግልጋሎት እንደሚሰጥ ይጠበቃል። በዚህ ማዕከል ውስጥ የተጫዋቾች የልምምድ ቦታ፣ የጂም ማዕከላት እንዲሁም ሌሎች መሰረተ ልማቶች ደረጃቸውን በጠበቀ መልኩ እንደሚገነቡ የተነገረ ሲሆን ሰር ጂም ራትክሊፍ በክለቡ ከያዟቸው የለውጥ እቅዶች መካከል የማዕከሉ እድሳትም አንዱ እንደሆነ ተነግሯል። ቀጣዩ መረጃችን ከሮሜሮ ሉካኩ ጋር የተገናኘው መረጃ ይሆናል። ሳውዲ አረቢያ በያዝነው ክረምት የተጫዋቾች የዝውውር መስኮት ቤልጅየማዊውን የፊት መስመር ተጫዋች ሮሜሮ ሉካኩን ለማስፈረም ቅድሚያ ሰጥተው እንደማይንቀሳቀሱ ተገልጿል። አሁን ላይ በቼልሲ ኮንትራት ያለው ሮሜሮ ሉካኩ በቅርቡ ወደ ሳውዲ ሊግ ሄዶ መጫወት እንደሚፈልግ ፍንጭ ሰጥቶ ነበር። የሳውዲ አረቢያ ክለቦች ባለፈው ክረምት ሮሜሮ ሉካኩን ለማስፈረም ከፍተኛ ፍላጎት ቢኖራቸውም ተጫዋቹ ባለመፈለጉ ሳይሳካ መቅረቱ አይዘነጋም። የቼልሲ ንብረት የሆነው ሮሜሮ ሉካኩ በዘንድሮው የውድድር አመት በጣሊያን ሴሪ ለሮማ በመጫወት ማሳለፉ አይዘነጋም። ከአውሮፓ ዋንጫ መጠናቀቅ በኋላ ከቼልሲ ጋር በቋሚ ውል እንደሚለያይ የሚጠበቀው ሮሜሮ ሉካኩ አሁን ላይ በአውሮፓ ሊጎች ከመጫወት ይልቅ ወደ ሳውዲ ሊግ በማቅናት መጫወት እንደሚፈልግ ከቀናት በፊት ማሳወቁ አይዘነጋም። ምንም እንኳን የተለያዩ መረጃዎች አሁን ላይ የሳውዲ ክለቦች ሮሜሮ ሉካኩን የማስፈረም ፍላጎታቸው እንብዛም ከፍተኛ አይደለም የሚሉ ጉዳዮችን ቢያነሱም ነገር ግን ከአውሮፓ ዋንጫው መጠናቀቅ በኋላ የተለያዩ የሳውዲ ሊግ ክለቦች ይህንን የአጥቂ ስፍራ ተጫዋች ወደ ስብስባቸው በማምጣት በአውሮፓ ክለቦች እየተጫወተ ያካበተውንም ልምድ በሳውዲ ሊግ ላይ ለክለባቸው ግልጋሎቱን እንዲሰጣቸው በዝውውሩ ላይ ከፍተኛ ፉክክርን እንደሚያደርጉ ይጠበቃል። ሪያል ማድሪድን ወደ ተመለከተው መረጃችን ስናቀና ደግሞ የሎስ ብላንኮቹ አለቃ ካርሎ አንቸሎቲ ከቡድናቸው ጋር በተገናኘ ከጋዜጠኞች ጋር ቆይታ አድርገው ነበር። ቡድኑ ያለው አንድ ባህሪ ብቻ ነው፣ እናንተ እንደምታውቁትና እንደምትረዱት እኔ የተለየ የአጨዋወት ዘይቤና የታክቲክ ፍልስፍና የለኝም ሲሉ አሰልጣኙ ተናግሯል።
ያንቸሎቲ የጨዋታ ዘይቤ በስራ ላይ አይደለም በተጋጣሚ ባሪያት ላይ በመመስረት ያጨዋታ ዘይቤውን ወደ ሜዳ ከመግባታቸው በፊትም እንደሚወስኑ በርካቶች ያነሳሉ። ከማንቸስተር ሲቲ ጋር በተደረገው ጨዋታ ሙሉ በሙሉ ዘክተው በመከላከል ተጫውቷል። በዚህ ውድድር አመትም በዚህ ደረጃ አንዱ የሙለት ጨዋታዎችን አድርጓል። ከየትኛውም ቡድን ጋር ሲጫወቱ የማጥቃት ኃይላላቸው ነገር ግን ያንን ዘይቤ ሙሉ በሙሉ የሚጠቀሙበት ሁኔታ እናውቅታለ። ነገር ግን ለማሸነፍ ሲፈልጉ ማጥቃቱንም መከላከሉንም ማመጣጥነው መጫወት እንደሚችሉ በርካቶች ያነሳሉ። ካርሎ አንቸሎቲም በቆይታቸው ያደረግነው ይህንኑ ነው የሚል መላሽንም ሰጥቷል። ስለ ቤሊንግሃም የፖዚሽን ለውጥ የተጠየቁት አሰልጣኙ መጀመሪያ ከቤሊንግሃም ጋር በ4-3-2-1 አሰላለፍ ውስጥ ተጫውተናል። ጁድ በዚህ አሰላለፍ ብዙ ጎሎችን አስቆጥሯል። ነገር ግን በአንድ ጨዋታ ላይ አትሌቲኮ ማድሪድ 3 ጎሎችን አስቆጠረብን። የሚሆነው በቀኝ በኩል ጥሩ ሽፋን ስላልነበረን ጁድን ወደፊት ከማጫወት ይልቅ በመከላከል ስራው ላይ የራሱን ሚና እንዲጫወት አድርገነው ነበር የሚል ምላሽ ሰጥቷል። ቪኒሺየስ አሁን ባለው ሮቴሽን ቦታ ላይ የመጫወት ፍላጎት ነበረው ለሚለውም ጥያቄ ሲመልሱ ቪኒ በዚህ ቦታ ላይ መጫወት አይፈልግም። ቪኒሺየስ ሁልጊዜ ምርጥ አንድ ለአንድ ገዳይ ተጫዋች ነው። ነገር ግን ሜዳ ላይ ከዚህ የበለጠ ውጤታማ እንዲሆን ረድቻለሁ። በባህሪው ፈጣንና ችሎታ ያለው ተጫዋች ነው። ነገር ግን በክንፍ የሚጫወት ከሆነ ኳሶችን ሹት ለማድረግ ሁለት ተጫዋቾችን ማለፍ አለበት። በተቃራኒው ደግሞ መሃል ላይ ሲጫወት በአንድ እንቅስቃሴ በቀላሉ ጎሎችን ማስቆጠር ይችላል የሚል ምላሽን ሰጥቷል። ከቦሩሲያ ዶርትሙንድ ጋር የተገናኘውን መረጃን እናንሳ። ዶርትሙንዶች ከተጫዋቻቸው ጋር መለያየታቸውን ይፋ አድርጓል። የቡንደስሊጋው ክለብ ቦሩሲያ ዶርትሙንድ ከጀርመናዊው የተከላካይ ስፍራ ተጫዋች ማትሶ ሜልስ ጋር ከ13 ዓመታት በኋላ መለያየታቸውን ይፋ አድርጓል። የ35 ዓመቱ የተከላካይ ስፍራ ተጫዋች ማትሶ ሜልስ በዶርትሙንድ ቤት ያለው ኮንትራት መጠናቀቁን ተከትሎ በነጻ ክለቡን ይለቃል። ማትሶ ሜልስ ከዶርትሙንድ ጋር 2 የቡንደስሊጋ እንዲሁም ሌሎች የጀርመን ፖካልና ሱፐር ካፕ ዋንጫዎችን ማሳካት ችሏል። ቦሩሲያ ዶርትሙንዶች ከማትሶ ሜልስ ጋር 14 የውድድር ዓመታትን አሳልፈዋል። ተጫዋቹ በእነዚህ ዓመታት 508 ጨዋታዎች ላይ የቦሩሲያ ዶርትሙንድ መለያ ለብሶ የተሳተፈ ሲሆን በአጠቃላይ ከክለቡ ጋር 7 ዋንጫዎችንም ማሳካት ችሎ ነበር። ቀጣዩ መረጃችን ከኤቨርተኑ ተጫዋች ጋር የተገናኘው መረጃ ይሆናል። የመርሲሳይዱ ክለብ ኤቨርተን በብዙ ክለቦች ኢላማ ውስጥ የወደቀውን እንግሊዛዊውን የ21 ዓመት ተከላካይ ጃረድ ብራንዝዌትን ለመሸጥ ቢያንስ 80 ሚሊዮን ፓውንድ እንደሚፈልጉ አሳውቋል። በ21 ዓመቱ ሀገሩ እንግሊዝን በአውሮፓ መድረክ ላይ መወከል የቻለው ብራንዝዌት በብዙ ክለቦች አይን ውስጥ መውደቁ ይታወቃል። ከተጫዋቹ ፈላጊ ክለቦች መካከል ማንቸስተር ዩናይትድ ቀዳሚው ሲሆን ዩናይትዶች ከተጫዋቹ ወኪሎች ጋር በግል ጥቅማ ጥቅም ጉዳይ ከስምምነት ላይ የደረሱ ሲሆን በቀጣይም በሁለቱ ክለቦች መካከል ንግግሮች እንደሚቀጥሉ መረጃዎች እየጠቆሙ ይገኛሉ። በማለዳው የመረጃ መሰናዷችን እንዳነሳነው ተጫዋቹ ከዩናይትድ ጋር በግል ጥቅማ ጥቅሞች ላይ ከስምምነት ላይ መድረስ የቻለ ሲሆን በዩናይትድ ቤት በሳምንት ከ150 እስከ 160 ሺህ ፓውንድ ደሞዝ ከሌሎች ክፍያዎችም ጋር እንደሚከፈለው ከስምምነት ላይ መድረሳቸውን የተነገረው ከአውሮፓ ዋንጫ መጠናቀቅ በኋላ ማንቸስተር ዩናይትድ እና ኤቨርተን በተጫዋቹ የዝውውር ሂሳብ ዙሪያ ከስምምነት ላይ መድረስ ከቻሉ እንግሊዛዊው የ21 ዓመት የተከላካይ ስፍራ ተጫዋች ብራንዝዌት አዲሱ የማንቸስተር ዩናይትድ ተጫዋች በመሆን ኦልድ ትራፎርድ በር ላይ እንደሚደርስ ይጠበቃል። ዩናይትዶች በዘንድሮ የውድድር ዓመት አብዝተው ከተቸገሩባቸው ጉዳዮች መካከል የተከላካይ ስፍራ ተጫዋቾችም ዋነኞቹ እንደነበር አይዘነጋም። ዩናይትድ በውድድር ዓመቱ ከ15 ጊዜ በላይ የተከላካይ ስፍራ አሰላለፉን ለመቀየር የተገደደ ሲሆን ይባስ ብሎም በአንዳንድ ጨዋታዎች ላይ ብራዚላዊውን የመሃል ሜዳ ተጫዋች ካስሚሮን በመሃል ተከላካይነትም እስከ ማሰለፍ ደርሶ እንደነበር ይታወሳል። ታዲያ በቀጣይ በተከላካይ ስፍራ ያላቸውን አማራጭ ለማስፋት በዝውውር ሂደቱ ላይ በንቃት የሚሳተፉት ማንቸስተር ዩናይትዶች በዝውውር ራዳራቸው ውስጥ ካካተቷቸው ተጫዋቾች መካከል የኤቨርተኑ የ21 ዓመት የተከላካይ ስፍራ ተጫዋች ብራንዝዌት ዋነኛው እንደሆነ ይታወቃል። አሁን ላይ ዩናይትድ ከተጫዋቹ ጋር ያላቸውን ነገር የጨረሱ ሲሆን በቀጣይ ከኤቨርተን ጋር በተለይም ክለቡ ኤቨርተን በተጫዋቹ ላይ ከለጠፈበት ዋጋ ጋር በተገናኘ ከስምምነት ላይ መድረስ ከቻሉ ተጫዋቹ የዩናይትድ ንብረት የመሆን እድሉም ሰፊ ሆኗል። ከስፔን ብሔራዊ ቡድን ጋር የተገናኘውን መረጃን እናንሳ። የስፔን ብሔራዊ ቡድን በነገው ዕለት ከክሮሺያ ጋር በምታደርገው የአውሮፓ ዋንጫ የምድብ የመጀመሪያ ጨዋታ የተከላካዩ አይመሪክ ላፖርትን ግልጋሎት እንደማያገኙ ተገልጿል። አይመሪክ ላፖርቴ መጠነኛ ጉዳት እንዳጋጠመው የተገለጸ ሲሆን
በዛሬው ዕለት ከቤሪያ ቡድኑ ጋር ለመምድ አለ መስራቱ ተነግሯል። በነገው ጨዋታ የሪያል ማድሪድ ተጫዋች ናቾ የማልተ ከላካይ ሆኖ በቋሚነት ሊጀምር እንደሚችል ተገልጿል። ከጣዩ መረጃችን ከዛሬ ምሽቱ የአውሮፓ ዋንጫ የመክፈቻ መራግብር ጋር የተገናኘውም ጉዳይ ይሆናል። ኔግልስማን የመጀመሪያ ጨዋታችንን ማሸነፍ አለብን ሚል አስተያየት ሰጥቷል። የጀርመን ብሔራዊ ቡድን ዋና አሰልጣኝ ጁሊያን ኔግልስማን ከአውሮፓ ዋንጫ መክፈቻ ጨዋታ በፊት ከብሔራዊ ቡድኑ አምበል ኢልካይ ጉንዶጋን ጋር በመሆን ከጋዜጠኞች ጋር ቆይታን አድርጓል። አሰልጣኝ ጁሊያን ኔግልስማን በቆይታቸው የተለያዩ ሐሳቦችን ያነሱ ሲሆን ከፓቭሎቪች ውጪ ሁሉም ተጫዋቾች በመልካም ጤንነት ላይ ይገኛሉ። ቡድናችን በሙሉ ጥንካሬ ላይ ነው። ለምሽቱ ጨዋታ አጓጉተናል ሚል ሐሳብን አንስቷል። ስኮትላንድ በጣም ጥሩ ቡድን ነው። በስብስባቸው ውስጥ 4 ወይም 5 ወሳኝ ተጫዋቾችን ይዟል። እኛ ከነሱ በበለጠ በጫና ውስጥ ሆነን እንጫወታለን። የመጀመሪያ ጨዋታችንን ማሸነፍ አለብን ብሏል። ስላለፈው አቋማችን ማውራት አልፈልግም። ሁሉም ነገር አሁን ስላለንበት ሁኔታ ነው። ካለፈው የተሻለ ስኬትን ማስመዝገብ እንፈልጋለን። ዛሬ በጥሩ ውጤት መጀመር አለብን ብሏል። ቶኒ ክሩስ ወሳኝ ተጫዋቻችን ነው። በተለይም ለወጣት ተጫዋቾች ወደ ብሔራዊ ቡድኑ እንዲመለስ ጠይቀው ከእርሱ ጋር ዋንጫ እንደምናሳካ ካመነ ብቻ ወደ ቡድኑ እንደሚመለስ ነግሮኝ ነበር። ይህንንም አድርጓል። የመጨረሻውን የአውሮፓ ዋንጫ ውድድር ስለሚያካሂድ በሜዳ ላይ ያለውን ሁሉ ነገር ይሰጣል። እኛም ሽኝቱን ለማሳመር የተቻለንን ሁሉ እናደርጋለን የሚል ምላሻቸውን ሰጥቷል። የብሔራዊ ቡድኑ አምበል ኢልካይ ጉንዶጋን በበኩሉ ከስኮትላንድ አስቸጋሪ ጨዋታ መጠበቅ አለብን። አብዛኞቹን ተጫዋቾች ፕሪሚየር ሊግ ውስጥ አውቃቸዋለሁ። ልምድ ያለው ቡድን ነው ብሏል። እነሱን አሳንሰን መመልከት የለብንም። ለነርሱ ክብር አለን። ነገር ግን በጥሩ አቋማችን ላይ ከሆነን ጨዋታውን የማሸነፍ ጥሩ እድል አለን ሲል የጀርመን ብሔራዊ ቡድንና የባርሴሎና ተጫዋች የሆነው አምበሉ ኢልካይ ጉንዶጋን አስተያየቱን ሰጥቷል። በአሰልጣኝ ጁሊያን ኔግልስማን የሚመራው የጀርመን ብሔራዊ ቡድን ዛሬ ምሽት ከስኮትላንድ ጋር በሀገሪቱ ሁለተኛ ግዙፍ ስታዲየም የባየር ሙኒኩ አሊያንዝ አሬና የአውሮፓ ዋንጫ መክፈቻ ጨዋታውን ያደርጋል። አሰልጣኝ ጁሊያን ኔግልስማን ዶርትሙንድን ለሻምፒየንስ ሊግ ፍጻሜ ያደረሱትን ማትሱ ሜልስና ካሪም አዴሚን ባልተጠበቀ መልኩ በስብስባቸው ሳያካትቱ ለውድድሩ ቀርቧል። አሰልጣኙ በባየር ሙኒክ ቤት ያሰለጠኑት የመሃል ሜዳ ተጫዋቹ ሊዮን ጎሬስካን በስብስባቸው ውስጥ ያላካተቱት ሌላኛው ተጫዋች ነው። ጁሊያን ኔግልስማን የመሃል ሜዳውን እንዲመሩ የብራይተኑን ፓስካል ግሮስና የባየር ሊቨርኩሰኑን ሮበርት አንድሬችንም መርጧቸዋል። አሰልጣኙ በተጨማሪም ቁልፍ በሆኑ የሜዳ ክፍሎች በቡንደስሊጋ ሁለተኛ ደረጃን ይዞ ካጠናቀቀው ስቱትጋርት ተከላካዩን ዋልዴማር አንቶንና የክንፍ ተጫዋቹ ክሪስ ፉሪችን በስብስባቸው ውስጥ አካተዋል። የአውሮፓ ዋንጫ ውድድር ፍጻሜ ከአንድ ወር በኋላ በርሊን በሚገኘው የሀገሪቱ ግዙፍ ስታዲየም በኦሎምፒያ ስታዲዮን የሚደረግ ሲሆን በሌሎች የሀገሪቱ ስታዲየሞችም ሌሎች መርሃ ግብሮች ይከናወናሉ። ዛሬ ምሽት በሚጀመረው የጀርመኑ የአውሮፓ ዋንጫ ላይ የስኮትላንድ ብሔራዊ ቡድን በአማካይ 28.2 እድሜን በመያዝ ትልቅ እድሜ ያለው ብሔራዊ ቡድን በመሆን የሚቀርብ ይሆናል። የቼክ ሪፐብሊክ ብሔራዊ ቡድን ደግሞ በ25.3 ዓመት በአማካይ የውድድሩ ወጣት እድሜ ያለው የቡድን ስብስብን ይዞ የሚካፈል ይሆናል። የ17 ዓመቱ ስፔናዊው የባርሴሎና ተጫዋች ላሚን ያማል በውድድሩ ተሰልፎ የሚጫወት ከሆነ በአውሮፓ ዋንጫ ታሪክ በእድሜ ትንሹ ተጫዋች በመሆን አዲስ ታሪክን ይጽፋል። የ41 ዓመቱ ፖርቹጋላዊ የተከላካይ ስፍራ ተጫዋች ፔፔ በውድድሩ ተሰልፎ የሚጫወት ከሆነ በአውሮፓ ዋንጫ ታሪክ በእድሜ ትልቁ ተጫዋች በመሆን አዲስ ሪከርድን ያስመዘግባል። ከፔፔ የተሻለ ግብ የማስቆጠር እድል ያለው ክርስቲያኖ ሮናልዶ በአውሮፓ ዋንጫው ታሪክ በትልቅ እድሜው ግብ ማስቆጠር የቻለ ተጫዋችም የሚሆንበት እድል አለው። ሮሜሮ ሉካኩ ለሀገሩ በሚያደርጋቸው ጨዋታዎች ከሌሎች ተጫዋቾች የበለጠ ግብ የማስቆጠር ሪከርድ አለው። ሉካኩ በየጨዋታው በአማካይ 0.74 ጎሎችን ያስቆጥራል። የአውሮፓ ዋንጫውን ከሚያስተናግዱ የጀርመን ስታዲየሞች ግማሾቹ የጀርመን ሁለተኛ ሊግ ክለቦች መሆናቸውን በልዩነት የሚነሳው ጉዳይ ሆኗል። በመጨረሻም አጫጭር መረጃዎችን በማንሳት እናጠቃልላለን። ማይክል ኦሊሴ በክሪስታል ፓላስ 60 ሚሊዮን ፓውንድ የውል ማፍረሻ ሊደረግ የሚችለው ለሻምፒየንስ ሊግ ብቁ ክለቦች ብቻ ሲሆን ይህም ደግሞ የቼልሲውን ስምምነት እንዳወሳሰበው እየተነገረ ይገኛል። በክሪስታል ፓላስ ቤት እጅግ አስደናቂ ብቃቱን እያስመለከተ የሚገኘው ማይክል ኦሊሴ በክረምቱ ከክሪስታል ፓላስ በመለየት ወደ ሌሎች ክለቦች ሊያመራ እንደሚችል በስፋት ሲዘገብ ቆይቷል። በተለይም ደግሞ ከምዕራብ ለንደኑ ክለብ ቼልሲ ጋር በተደጋጋሚ ስሙ ሲነሳ የቆየው ኦሊሴ አሁን ላይ በወጡ መረጃዎች መሰረት ቼልሲ በቀጣይ የውድድር አመት የአውሮፓ ሻምፒየንስ ሊግ ተሳታፊ ባለመሆኑ የዝውውር የሚሳካበት እድል እየጠበበ መጥቷል። አሁን ላይ ተጫዋቹ
በክሪስታል ፓላስ ቤት የውል ማፍረሻው 60 ሚሊዮን ፓውንድ እንደሆነ እየተነገረ ሲሆን በቀጣይ የውድድር አመት በአውሮፓ ሻምፒየንስ ሊግ መሳተፍ መፈለጉን ተከትሎ ከፈላጊዎቹ ክለቦች መካከል በተለይም ቼልሲና ማንቸስተር ዩናይትድ ተጫዋቹን የማግኘታቸው ድላን አሳየውነ መጥቷል። በተቃራኒው አርሰናል፣ ማንቸስተር ሲቲ እና ሊቨርፑል ይህንን ተጫዋች የማስፈረም እድላቸው ከፍተኛ ሲሆን በቀጣይ ማይክል ኦሊሴ ወደ የትኛው ክለብ ሊያመራ ይችላል የሚለውም ጉዳይ ከወዲሁ ትኩረትን ስቧል። የማንቸስተር ዩናይትዱ የቀኝ መስመር ተከላካይ አሮን ዋን ቢሳካ የጣሊያን ክለቦችን ፍላጎት መሳቡ ተነግሯል። ማንቸስተር ዩናይትድ ጥሩ የዝውውር ጥያቄን ካገኘ ተጫዋቹን የመልቀቅ እድሉ ከፍተኛ ነው። በክረምቱ የተጫዋቾች የዝውውር መስኮት ከኦልትራፎርድ ወደ ሌሎች ክለቦች ሊያመሩ እንደሚችሉ ከሚጠበቁ ተጫዋቾች መካከል አንዱ የተከላካይ ስፍራ ተጫዋቹ አሮን ዋን ቢሳካ እንደሆነ ይታወቃል። ታዲያ ተጫዋቹ አሁን ላይ ኦልትራፎርድ በር ላይ ቆሞ የሚያስፈርሙትን ክለቦች እየተጠባበቀ የሚገኝ ሲሆን ዩናይትድ ከተጫዋቹ ፈላጊ ክለቦች ጥሩ የሚባል ክፍያን ካገኘ አሳልፎ እንደሚሰጠው የሚጠበቅ ሲሆን የጣሊያን ክለቦች ደግሞ ይህንን የዩናይትድ ተጫዋች ወደ ሴሪያው ለማምጣት ከፍተኛ ጥረትን እያደረጉ ይገኛሉ። ከፈረንሳይ ብሔራዊ ቡድን ጋር የተገናኘውን መረጃን ስናነሳ በዩሮ 2024 የፈረንሳይ ብሔራዊ ቡድንን በአሰልጣኝነት የሚመሩት ዲዲየር ዴሾ ኤድዋርድ ካማቪንጋ ተቀዳሚ ምርጫቸው እንዳልሆነ ተሰምቷል። ካማቪንጋ በመጀመሪያ ዙር ጨዋታ በተጠባባቂ ወንበር የሚቀመጥ ሲሆን የዴሾ ተቀዳሚ የመሃል ሜዳ ጥምረት በካንቴ፣ ፎፋና፣ ራቢዮትና ግሬዝማን መካከል እንደሚሆን ይጠበቃል። የሪያል ማድሪድ ኮከብ ካማቪንጋ የተሳካ የሚባል የውድድር አመትን ከሎስ ብላንኮቹ ጋር ቢያሳልፍም በአወዛጋቢ ውሳኔዎቻቸው የሚታወቁት የፈረንሳይ ብሔራዊ ቡድን አሰልጣኝ ዲዲየር ዴሾ ይህንን ተጫዋች በተጠባባቂ ወንበር ላይ እንደሚያስቀምጡት ተነግሯል። ከሱ በተጨማሪም ከአርሰናል ጋር እጅግ አስደናቂ የሚባል የውድድር አመትን ያሳለፈውና ከበርካቶችም አሁን ላይ የዓለማችን ምርጡ ተከላካይ የሚል ሙገሳ እየቀረበለት የሚገኘው ዊሊያም ሳሊባ በዲዲየር ዴሾ ተመራጭ አለመሆኑም በርካቶችን እንዳነጋገር ይታወሳል። የእንግሊዙ ክለብ ብሬንትፎርድ ኢቫን ቶኒን ማስፈረም የሚፈልግ ማንኛውም ክለብ ከ60 ሚሊዮን ፓውንድ በላይ መክፈል እንደሚገባው ገልጿል። ብሬንትፎርዶች ተጫዋቹ እገዳ ሳይጣለበት በፊት 80 ሚሊዮን ፓውንድ ለጥፈውበት የነበረ ሲሆን አሁን ደግሞ ከተጫዋቹ ዝውውር ቢያንስ 60 ሚሊዮን ፓውንድን ይፈልጋሉ። እንግሊዛዊ ኢንተርናሽናል በክረምቱ የዝውውር መስኮት ከብሬንትፎርድ ጋር የመለያየት እድሉ ሰፊ መሆኑ እየተነገረ ሲሆን አርሰናልና ማንቸስተር ዩናይትድ ደግሞ በተደጋጋሚ ከተጫዋቹ ጋር ስማቸው ሲያያዝ ቆይቷል። በክረምቱ የአጥቂ ስፍራ ተጫዋች ለማስፈረም ከፍተኛ ጥረት እያደረጉ የሚገኙት አርሰናሎች በቀጣይ ይህንን ተጫዋች ለማስፈረም እንቅስቃሴ እንደሚጀምሩ የሚጠበቅ ሲሆን፣ ነገር ግን ብሬንትፎርዶች በተጫዋቹ ላይ የለጠፉበት ዋጋ ለዝውውሩ እንቅፋት ሊሆን እንደሚችል ይጠበቃል። ክብራን ቤተሰቦች በሰዓቱ ከተደመጡ ስፖርታዊ ጉዳዮች መካከል ወደ እናንተ ልናደርሳቸው የመረጥናቸው መረጃዎች የተከታተላችሁትን ይመስል ነበር። እስከ ፍጻሜው አብራችሁን በመቆየት መረጃዎቹን ስላደመጣችሁ ምስጋናችን ከፍ ያለ ነው። ዳግም በሌሎች መረጃዎቻችን ተመልሰን እንገናኛለን። የዩቲዩብ ቻናላችንን ሰብስክራይብ በማድረግ የቤተሰባችን አካል እንድትሆኑ በአክብሮት እንጋብዛለን። የሰዓቱን መረጃዎች በዚሁ አጠናቀናል። ሰላም።